ጌታችንም በጎ አገልጋይ ሆይ ና ወደ ጌታ ደስታ ግባ ይለዋል። ከትእዛዛት ሁሉም ጽሙና ያስደንቃል። ከማዕረጉም ሁሉ ብህትውና ይበልጣል። ሰማይ ከምድር ከፍ እንደሚል የባህታዊ ምግባርም በማህበር በአንድነት ካሉ መነኮሳት ምግባር ከፍ ያለ ነው። የእግዚአብሔር ረቂቅነት ከተፈጠሩት መላእክት ይበልጣል። እንዲሁም ፍጹማን የሆኑ የባህታውያን ምግባር ከሌሎቹ መነኮሳት ምግባር ይበልጣል። ነገር ግን በንጽህና የሚላክ አገልጋይ ዘወትር የሚያመሰግን ህመምተኛ በመንግስተ ሰማያት ፍጹም ከሆኑ ባህታውያን ጋር ይስተካከላል። ጆሮ ያለው መስማትን ይስማ። በሁለተኛው የጾም ሰንበት ጌታችን ወደ አይሁድ ምኩራብ በገባበት ስለ ጾምም ባስተማረበት ዕለት የሚነበብ ድርሳን ይህ ነው። ድርሳን ዘቅድስት። ይህችም የመልካም ምግባራት ሁሉ እናታቸው ናት። ጾም ከእርሷም ሰላም፣ ስምምነት፣ ወንድማማችነት ይወለዳሉ። በእኛና በእግዚአብሔር መካከል ያለውን መጣላት ካስወገድንም ሰላም ይህ ነው። ሰላምን የሚያደርጉትም በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ እናፈርስ ዘንድ የሚያስተምሩን የቤተ ክርስቲያን መምህራን ናቸው። ይህች ግድግዳም በእኛና በእነርሱ መካከል የጸናች ናት። ከእልፍ ብርሃን የሚበልጥ ብርሃን የተባለ እርሱን እንዳናየውም እንደ መጋረጃ ትጋርደናለች። ይህን የሕይወት ብርሃን እንዳናየው የሚጋርደንም ይህ መጋረጃ ነው። በዚህም ምዕራብ ከምስራቅ እንደሚርቅ ከርቀቱ የተነሳ እኛም ወዲያና ወዲህ እንሆናለን። በየሰዓቱም ከእርሱ ጋር እንጣላለን። እኛ መበደልን አንተውም፣ እርሱ ከማሰቃየት አይተወንም። እኛ እርሱን ከመበደል አንመለስም። የጨለማው መጋረጃ ስለሚሰውረን አንመለከተውምና። ይህች የጨለማ መጋረጃ ከመሰረቷ ከተቀደደች ግን ያን ጊዜ የማይነገረውን ያንን ብርሃን እናየዋለን። ወደ እርሱም እንሄዳለን። እርሱም እኛን ለመቀበል ይሮጣል። ይህ ልጄ ጠፍቶ ተገኘ፣ ሞቶም ዳነ፣ ድንግል የወለደችውን የሰባውን ላም አምጥታችሁ ለተገኘው ልጄ እረዱትና ብሉት። ይህ ልጄ ስንዴስ እንኳ በማይገኝበት በረሃብ አገር ኖሯልና ከእሪያዎች ጋርም አሰር ሲመገብ ኖሯልና ሰይጣን ላራቆተው ልጄም ከዮርዳኖስ የተሰራ ያማረ ልብስ አምጡ። ከዮርዳኖስ የተሰራ ማለቱም ምስጢረ ጥምቀት በዮርዳኖስ ተባርኮ የተሰጠን ምስጢር መሆኑን ያስረዳናል። የበለስ ቅጠል ለብሶ ልጄን አየዋለሁና ሐፍረቱ እርቃኑም ይታያልና ቀለበት አምጥታችሁም በእጁ አድርጉለት እያለ ይናገራል። በፍጥረቱ ሁሉ የሚነግሰውም ይህ ነው። ከወንጌል ኃይል የዱር አውሬ እንዳይነግሰው ለእግሩም ጫማ አምጡለት። ይህን ነገር አባቱ ስለ ልጁ አሰምቶ ሲናገርም 99ኙ ነገደ መላእክት በኢየሩሳሌም በታላቅ ሁኔታ ሰው በኃጢአት ማሰሪያ ይጠፋ ዘንድ ዓለምን ያልተወው አብ ቅዱስ ነው፣ ዓለምን የማረከ ሲኦልንም ድል የነሳ በመስቀሉ የዲያብሎስን ኃይል ሁሉ ያደከመ ወልድም ቅዱስ ነው፣ ከጽኑ አውሬ ሆድ የሰው ልጆችን ነፍስ ያወጣ ወደ ዘላለማዊ ርስቱ ያስገባቸው መንፈስ ቅዱስም ቅዱስ ነው እያሉ ተደሰቱ። በፈጣሪና በፍጡራን መካከል የጥል ግድግዳ ፈርሶ ኃጢአተኛ ወደ እግዚአብሔር በሚመለስበት ጊዜ የሚደረገውን ደስታ አስተውል። ይህች የጸናች ግድግዳም ኃጢአት ናት። የሚያፈርሳትም በአምላክነቴ አምላክነትን ተዋህጄ ግድግዳዋን ኃጢአትን አፈርሳታለሁ አለ። ከጾም ሰላም ይወለዳል። ከሰላምም መፈቃቀር ይወለዳል። ከመፈቃቀርም ወንድማማችነት፣ ከወንድማማችነትም በንጹህ ሆኖ ጠላትን መውደድ ይወለዳል። ሽንገላን እንደተሞላ እንደ አይሁድ በሽንገላ አይደለም፣ እርግማንን እንደ ልብስ ተጎናጸፋት። برسو بكنتو يميرغمو تولو مرغمن يورسالو سلازيهم كريستيان يهونه هولو ماننم يرغم يلقونم منكسي كهونه حوارياو شيطانم بيون اترغم اندالو ከወንድማማችነትም መስማማት ይወለዳል መስማማት ማለትም ከሁሉ ጋር ባስተሳሰብ አለመጋጨት ነው ማንንም ማናሰናክል ጌታችን በወንጌሉ ለለመነ ሁሉ ስጠው ካንተ ሊበደር የሚወደውንም አትከልክለው የሚረግምህንም መርቀው ክፉል አደረገብህ መልካምን አድርግለት ብሏልና ከሁሉ ጋር መስማማት ማለትም ይህች ናት ሐዋርያው እሺ ባይ ሰላማዊት የሆነች በአቅም በመጠን የምትናገር እንዳለ ከስምምነትም መቆጠብ መጠበቅ ይወለዳል መጠበቅም ራስን መግዛት ከትዕዛዛቱ ሁሉ ይበልጣል እስከ ለተሞት ድረስ በማይፈታ የሃይማኖት ሰንሰለት ሞትን ከሚያጎናጽፍ ከውጭና ከውስጥ ኃጢያት ሁሉ ሰውነትን ትገዛው ዘንድ ጠብቅ ከሁሉ አስቀድመህም አፍህን አንደበትህን ጠብቅ ከርሱም ይህ ሁሉ ይወለዳል አንደኛው ሐሜት ነው ይህም ያለካራ የሰውን ስጋ መብላት ደምንም ያለጽዋ መጠጣት ነው ሁለተኛም ማንጎራጉር ሶስተኛው መቆጣት አራተኛው መዋሸት አምስተኛው መራገም ስድስተኛው መሳደብ ሰባተኛው መቀለድ ስምንተኛው ስላቅ ዘጠነኛው መዘባበት አስረኛ ጨዋታ 11ኛ ዘፈን 12ኛ ድንፋታ 13ኛ ንፍገት 14ኛ በክፋት ማንሾካሾክ 15ኛ ነገር ማዘከር 16ኛ በተናገሩት አለመጽናት 17ኛ ምስጋናን መብላት አለማመስገን 18ኛ በሐሰት መማል 19ኛ የገቡትን ቃል አለመፈጸም 20ኛ ፈጣሪን መካድ 21ኛ መደፋፈር 22ኛ ሰውን ማነወር 23ኛ ማጣላት 24ኛ መዝለፍ 25ኛ ማዳላት 26ኛ ሞላውል መጠራጠር ሞላውልም በብዙዎች ሰውነት ይገኛል 27ኛ ማሽሟጠጥ 28ኛ ማዋረድ 29ኛ ነገር ማያያዝ 30 ነገር መስራት 31ኛ ለኃጢያት ሥራ መጎምጀት 32ኛ ማስደንገጥ 33ኛ ይህንና የመሳሰለው ኃጢያት ሁሉ ከአፍ ከአንደበት ይወለዳል ዝሙት ከሴቶች ጋር የሚደረገው ዝሙት የገንዘብ ዝሙት ሁሉ በአይን በማየት ይሰራል አይን ካልተመለከተ ልብ አይፈቅድምና ነገር ግን ዝሙት ካልፈጸሙ ኃጢያት አይሆንም ለጆሮ ግን በከንቱ ነገር ከማቀርቀር ከዚህች ከአንዲት ኃጢያት በቀር የለውም ለእጅም ከአምስቱ ኃጢያቶች ሌላ የለውም አንዱ መማታት ሁለተኛው መንጠቅ ሶስተኛ መሰወር መደበቅ አራተኛ አንባር ማድረግ አምስተኛ ለማጌጥ ጥፍርን ማሳደግ ናቸው ለእግር ሁለት ናቸው አንዱ ዝግመት ሁለተኛው ዳንስ ነው የአፍንጫ ኃጢያቱ አንድ ነው እርሱም የእርሱ ያይደለች የሴትን ማዓዛ ሊያሽት ከወደደ ነው የጥርስ በደሉም ሁለት ነው አንዱ ሰውን ከነከሰ ሁለተኛው የተከለከለውን ያልተፈቀደውን ርኩሱን ከተመገበ ነው የፀጉርም በደሉ ሁለት ነው አንዱ የፀጉሩን ጉንጉን ካስረዘመ ሁለተኛው ለዝሙት ሽቱ ከጨመረበት ነው ለትከሻ ለደረት በደላቸው አንድ ነው ይሄው ለዝሙት ማጊጥ ማማር ከተጨነቀ ነው የሆድ ኃጢያትም አንድ ነው ይሄውም ስስት ነው የወንድ አካልም ኃጢያቱ ብዙ ነው ሚስቱ ባይደለች ሴት ወንዱ በወንዱ በእንስሳቱ በሌላውም በብዙ ነገር ላይ ዘሩን ያፈሳልና ይህ ኃጢያትም ከማንኛውም ይከፋል በዚህ ምክንያት ጥፋት ወርዷልና ሰዶምም ተገልብጣለችና ለሰውነትም ኃጢያት አላት መጀመሪያው ጉስቁልና ሁለተኛው ወንጀላ ስንፍና ሥራ መፍታት መጠራጠር አለማመናቸው በልብስም ትቢት ቅናት አለ በህሊና ላለው ኃጢያት ግን ስፍር ቁጥር የለውም ከነርሱም በገደል ጫፍ እንደታሰረ አህያ የሚሆን ኃጢያት አለ ከተፈታም ያያው ርንጫው ወደ ግራና ወደ ቀኝ ይዘላል ወደ እናቱም ይመለሳል ካልተፈታ ግን ያያው ርንጭለው ምንም አይሆንም ተፈታ ከተንቀሳቀሰች ግን ውርንጫው ወደ ጉድጓዱ ይገባል እርሷም ተከትለው ትገባለች ልብ በፈሪሃ እግዚአብሔር ከታሰረ ህሊናም እንዲሁ ነው የገደል ጫፍም ይህች ዓለም ናት ያያው ርንጭላ ምንም አትሆንም የተባለም ወደ ግራና ወደ ቀኝ የሚበር ህሊና ነው ካልተፈታ ማለቱም ልቡና እሺ ካላለ በማሰብ ብቻ ኃጢያት አይሆንም በገደል አፋፍ ለሚኖር ባህታዊ በማይፈታ ማሰሪያ አህያይቱን ከውርንጭላዋ ጋር ያስራት ዘንድ ይገባዋል ይልቁንም ይህችን የሰይጣን መልእክት ሊያስራት ይገባል እርሱ በተናገረው ጆሮ ይመታል እጅ ይቆረጣል ሰውነት ይገረፋል አንደበት በተናገረች የተናገሩት ሰዎች ይገረፋሉ እርሷ ግን ከሞት በቀር የሚገዛት የለም ባህታዊ ሆይ እነዚህን ሁሉ ህዋሳት በጽሙና አስረህ ጠብቃቸው ጽሙና ቀስታ ብህቱና ነውና የብህቱና ስርዓትም ይህ ነውና በመስቀል ሊወጡ የሚሹ ሁሉ ያነሳናቸውን እነዚህን ህዋሳት ካላሰሩ ወደ ጽሙና መግባት አይቻላቸው ካሰሯቸው ገድለውም ከጣሏቸው እውነተኛ ባህታውያን እነዚህ ናቸው ይህ አይነቱም በዚያች ቀን ክርስቶስን እነሆ ሁሉን ትቼ ተከተልሁ ይለው ዘንድ ይገባዋል ጌታችንም በጎ አገልጋይ ሆይ ና ወደ ጌታ ደስታ ግባ ይለዋል ከትዕዛዛት ሁሉ ጽሙና ያስደንቃል ከማዕረጉም ሁሉ ብህትውና ይበልጣል ሰማይ ከምድር ከፍ እንደሚል የባህታዊ ምግባርም በማህበር በአንድነት ካሉ መነኮሳት ምግባር ከፍ ያለ ነው የእግዚአብሔር ረቂቅነት ከተፈጠሩት መላእክት ይበልጣል እንዲሁም ፍጹማን የሆኑ የባህታውያን ምግባር ከሌሎቹ መነኮሳት ምግባር ይበልጣል ነገር ግን በንጽህና የሚላክ አገልጋይ ዘወትር የሚያመሰግን ህመምተኛ በመንግስተ ሰማያት ፍጹም ከሆኑ ባህታውያን ጋር ይተካከላል ጆሮ ያለው መስማትን ይስማ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን ይሁን ይደረግ